በፋሽስቱ አብይ አህመድና ተላላኪዎቹ ተገድረው ወደ ጦርነት የገቡ የኦሮሚያ ተወላጆች በማንነታቸውና በቋንቋቸው ምክንያት በአማራ ልዩ ኃይልና ሚሊሻዎች አካላዊ ጉዳት እየደረሰባቸው መሆኑ ተገለጸ። ያለ ስልጠና ወደ ውጊያ መግባታቸው ሳያንስ በአማራ ልዩ ኃይልና ሚሊሻ ከኋላ እየተኮሰባቸው ወደ ውጊያ እንዲገቡ በማስገደድና መሳሪያቸው ተቀምተው ለተለያዩ ጉዳቶች መጋለጣቸው ተናግረዋል። ታሪክ ፍስሐ አዘጋጅተዋለች። ስለ ሸሐጎስ ያቀርበዋል። የትኛዋና በማን ምናብ ለተሳለች ኢትዮጵያ እንደሆነ በውል ለማትታወቀው ነገር ግን ሀገርን ከወራሪ ለመታደግ በሚል በአስር ሺዎች የሚቆጠሩ የኦሮሚያ ሚሊሻና ንጹሐን ዜጎች ታፍሰው ወደ ጦርነት እየተማገዱ እያለቁ ይገኛሉ። ይህ ሳይበቃቸውም ከኋላ በአማራ ሚሊሻና ልዩ ኃይል እየተወጉና እየተረሸኑ እንደሆነ በተደጋጋሚ ሲገለጽ ቆይቷል። ዛሬም በማንነታቸውና በቋንቋቸው ምክንያት ተጠርጥረውና ከፊትና ከኋላ የእሳት መጫወቻ በመሆን የአማራ ልዩ ኃይልና ሚሊሻ ሰራዊቶች በጭንቅላታቸውና በተለያዩ የሰውነት ክፍሎች በሳንጃና በቢላ እየወጓቸው በጀግናው የትግራይ ሰራዊት የተማረኩ የኦሮሚያ ሚሊሻዎች ጋር ቆይታ አድርገናል። እነዚህ የኦሮሚያ ሚሊሻዎች በሐሰት ፕሮፓጋንዳ ተታለው ወደ ጦርነት መግባታቸው ሳያንስ ከኋላ የአማራ ልዩ ኃይልና ሚሊሻ እየወጓቸው እንደሆነ በሰውነታቸው ያለው አስከፊ ጠባሳ እያሳዩ ምስክርነታቸውን ሰጥተዋል። ይህ የምታየው የአማራ ልዩ ኃይል ናቸው የመቱኝ። ወገል ጤና ነው የተማረኩት። ከወገል ጤና አንስቶ ከባድ ጦርነት ነው የተነሳው። እኛ ልምድ ስለሌለን ውጊያው ሲከብደን መከላከያ ካለበት ቦታ አፈገፈግን። ከዛ በኋላ ግን የአማራ ልዩ ኃይሎች መተውናል፣ መሳሪያችንንም ወስደውብናል። በቃ ልዩ ኃይል እና ነው አማራ ኑሮ ቁጣ መሳሪያ ለ ኑሮ አፈረት አናቴን የአማራ ልዩ ኃይል ነው እንዲህ ያደረገኝ። አልዋጋም ስላልኩኝ ነው እንዲህ አድርገው የጎዱኝ። አብይ አህመድ የፈጠረው የእርስ በርስ ጦርነት ህዝብ እየጨረሰ ነው ብለን ስናፈገፍግ በሳንጃ ነው የወግኝ። ከሶስት ዓመት በፊት አብይና ሸሪኮቹ የለውጥ ድልድይ ናችሁ በማለት ያሞግሷቸው ከነበሩ የኦሮሚያ ተወላጆች ያለ ፍላጎታቸውና ስልጠና ወደ ውጊያ የገቡ በመሆናቸውና ወደ ሀገራቸው መመለስ በሚፈልጉበት ሰዓት በአማራ ልዩ ኃይልና ሚሊሻ ከኋላ እየተተኮሰባቸው መቆየታቸው ጠቁሞ በጀግናው የትግራይ ሰራዊት ጥቃት ሲጀመርም ሲያስገድዷቸው የነበሩ የአማራ ልዩ ኃይሎች ጥሏቸው በመሸሻቸው እጃቸው ለትግራይ ሰራዊት ሰጥተው በህይወት መትረፋቸው ይገልጻሉ። ኑቲያፋን ኦሮሞቲን አሶይነ ኢሳን አማርኛን አሶን እኛ በኦሮመኛ ነው የምንነጋገረው፣ እነሱ ደግሞ በአማርኛ ነው የሚግባቡት። በተሰየመልን የክፍለ ጦር ብርጌድ ውስጥ ኦሮመኛ የሚችል አንድ ሰው ብቻ ነው የሚመደብልን። በኦሮመኛ መነጋገር ስንጀምር በሌላ አይን ነው የምንታየው። ቀጥለውም ይደበድቡን ጀመር። መጀመሪያም ዋሽተው እንዳመጡን የተረዳ ነው ግንባር ላይ ስንገባ ነው። ከዛም ወደ ቤተሰብ እንመለሳለን ስንል የማያባራ ድብደባና ጉዳት አደረሱብን። በህይወት ልንተርፍ የቻልነው የትግራይ ሰራዊት ኃይለኛ ውጊያ ሲከፍት ሲያሰቃዩን የነበሩ የአማራ ልዩ ኃይሎች ጥለውን ሲሸሹ ነው። በወልዲያ ገጠራማ አካባቢ አድርገን እጃችንን ሰጠን። ባድያ ተነራ ገና ካራ ጉራቻ ረባነ ካራና ዱፉ ዘንዴ ገንደቲ ወረብ ተምቶታ ከነያ ወረብ ተምቶታ አብይ የላ በቀበሌያችን በደመወዝ የሚገዙ የአብይ ካድሬዎች እንዴት የትግራይ ሚዲያ ታያላችሁ እያሉ አስቀድመው ይሰባብሩታል። በመቀጠልም በፖሊስና በወታደር አስገድደው ነው ያመጡን። በመኪና አጉረው ሲወስድን ወዴት ነው የምትወስድን ስንላቸው ልናሰለጥናችሁ አሉ። የት ስንል ውርሶ አሉን። ውርሶ እኮ በድሬዳዋ እንጂ በዚህ አያስገድም ስንላቸው ከቡልቡላ ወደ ውርሶ እንወስዳቸዋለን አሉን። 15 ቀን ከቆየን በኋላ ከ300 በላይ በሚሆን መኪና ጭነው አፋር አስገብተው ጫካ ላይ ጣሉን። ከዛም 30 ጥይት ያለው ክላሽ ሰጥተው ወደ ውጊያ ግቡ አሉን። ሳንሰለጥና እንገባም ስንል ስልጠናው ከዚህ ነው የሚጀምረው ብለው ለእሳት ሰጡን። ያ ሁሉ የኦሮሚያ ምልሻ እዛው አለቀ። መከላከያ ቪዲዮች ገነገሽን መከላከያ ቦድ ዴቪ አየችን ሆዴራውን ዘይዜ አልከን ታንኪ ቱማ ብለን እንደ ጠላት ተፈርጆ ሊፋለሙት የመጡለት የትግራይ ሰራዊት በሚያደርግላቸው የሕክምና ክትትልና ወንድማዊ እንክብካቤም ለትግራይ ሰራዊት ምስጋና አቅርበዋል። የትግራይ ወንድሞቻችን ከ15 ቀናት በላይ አብረናቸው አሳልፈናል። በአማራ ልዩ ኃይል የተወጋነውና የተመታነው ቁስላችን የትግራይ ሰራዊት በአልኮል አጥበው የሕክምና ክትትል እያደረጉልን ነው። ለዚህም ወንድማችን ለሆነው ለትግራይ ሰራዊት ምስጋና ማቅረብ እፈልጋለሁ።